ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎችን አጠናቅረን ይዘን ቀረብን። አርዕስተ ዜናዎችን እናስቀድም። የፌዴራሉ መንግስት ህግ ወጥ ነው ባለው የትግራይ ክልል ምክር ቤት ዛሬ ስብሰባ ተደርጎ ነበር። በዚህ ወቅትም ከህወሓት ታግደዋል የተባሉት ዶክተር ደብረጽዮን ገብረ ሚካኤል አንድ ጉዳይን ተናግረዋል። ዶክተር ደብረጽዮን ምን አሉ የሚለውን የምንቃኝ ይሆናል። እና አቶ ጌታቸው ረዳም ከህወሓት ታግደዋል ተብሎ የተሰራጨው መረጃ በተመለከተ የሰጡትን ምላሽ አካተናል። ዛሬ በአዲስ አበባ ጦር ኃይሎች አቅራቢያ ቻይና ኤምባሲ አካባቢ 8 ጥይት ተተኩሶ እንደነበር ተሰምቷል። ይህም በማህበረሰቡ ዘንድ ድንጋጤን ፈጥሯል። በአዲስ አበባ ጦር ኃይሎች አቅራቢያ 8 ጥይቶችን የተኮሰው ማን ነው? የተተኮሰበትስ ምክንያት ምንድን ነው? ምላሹን በዜናችን እንነግራችኋለን። የፍርድ ቤቶች የአገልግሎት አሰጣጥ በቂና አርኪ አይደለም ሲሉ አዲሱ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት የአገልግሎት አሰጣጡን ወቅሰዋል። አዲሱ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ይህንን ወቀሳ ያሰሙት የቀድሞዋ የጠቅላይ ፍርድ ቤት ፕሬዝዳንት በተገኙበት አንድ መድረክ ላይ ሆነው ተሰናባቿ የቀድሞ ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ደግሞ እርሳቸው በፕሬዝዳንትነት የነበሩበትን ጊዜያቸውን ውጤታማና አስቸጋሪ ሲሉ ጠርተዋል። በእኔ አስተዳደር ዘመን የዳኝነት ነጻነት፣ ቅልጥፍናና ተጠያቂነትን ከማረጋገጥ አንጻር ውጤቶች ተመዝግበዋል ሲሉ ነው የተናገሩት። በአዲሱ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት የተነሱ ጉዳዮችን እንዲሁም ወይዘሮ መዓዛ ስልጣናቸውን ባስረከቡበት ወቅት ያደረጉትን ንግግር በዝርዝር እንመለከታለን። ውድ ቤተሰቦቻችን፣ ከእነዚህ ርዕሰ ጉዳዮቻችን በተጨማሪም የዩኒቨርሲቲ መውጫ ፈተናን በተመለከተ ትምህርት ሚኒስቴር ያሳወቀውን አዲስ ጉዳይ፣ ተወዳጁ የታንኳ ቀዘፋና የጀልባ ትርኢት ጣና ሐይቅ ላይ የሚካሄድበት ቀን ይፋ መደረጉ፣ እንዲሁም ሌሎች በዝርዝር የያዝናቸውን ጉዳዮች ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ እንድታደርጉና የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። አብራችሁን ስለምትሆኑም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። በመቀለ ከተማ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ልዑክ ከትግራይ ሲቪል ማህበረሰብ ድርጅቶች ጋር ምክክር አድርጓል። የትግራይ ሲቪል ማህበረሰብ ድርጅቶች ህብረት የቦርድ ሊቀመንበርና የትግራይ ልማት ማህበር ዋና ዳይሬክተር ተስፋዬ ገብረ እግዚአብሔር ውይይቱን ሲከፍቱ ባደረጉት ንግግር ስለደረሰብን ስብራት አብዝተን በማውራት የምንቀይረው ብዙ አይኖርም ብለዋል። በትንሹ ከተግባባን፣ በብዙ ከሰራን፣ በመከራ ላይ ላለው ህዝባችን ልንደርስለት እንችላለን ማለታቸው ተዘግቧል። ሁኔታውን ልትገነዘቡ የመጣችሁ እንግዶች፣ ትላንት እድሉን አጣችሁ፣ ሞራላዊና ህጋዊ ግዴታችሁን ሳትወጡ ለቀራችሁ ሁሉ ዛሬም ህዝባችን ስቃይ አላበቃምና ድምፃችሁን፣ እውቀታችሁን፣ ጉልበታችሁ ያስፈልገዋል ሲሉ አሳስበዋል። ስለሆነም መጠለያ ውስጥ ያሉት ወደ ቀያቸው፣ የተሰደዱትም ወደ ሀገራቸው እንዲመለሱ፣ ተማሪዎች ወደ ናፈቃቸው ትምህርታቸው፣ ሰራተኞችም ወደ ስራ ገበታቸው መግባት እንዲችሉ፣ ህመምተኞች የሚፈልጉት መድኃኒትን እንዲያገኙና የተሟላ የምግብ አቅርቦት እንዲኖር፣ እንዲሁም ነፃ የዜጎችና የሸቀጦች እንቅስቃሴ እንዲኖር፣ የባንክ አገልግሎት እንዲጀመር በፍጹም ቅንነት ድምፃችሁን እንድታሰሙ፣ የምትችሉትን ሁሉ እንድትሰሩ በታላቅ ትህትና እጠይቃችኋለሁ ሲሉም የትግራይ ሲቪል ማህበረሰብ ድርጅቶች ህብረት የቦርድ ሊቀመንበርና የትግራይ ልማት ማህበር ዋና ዳይሬክተር ተስፋይ ገብረ እግዚአብሔር በውይይት መክፈቻው ላይ ተናግረዋል። ተወዳጁ የታንኳ ቀዘፋና የጀልባ ትርኢት በታላቁ ጣና ሐይቅ ላይ ነገ ይካሄዳል ሲል የአማራ ክልል ባህልና ቱሪዝም ቢሮ ገልጿል። የአማራ ክልል ባህልና ቱሪዝም ቢሮ እንዳስታወቀውም ተወዳጁ የታንኳ ቀዘፋና የጀልባ ትርኢት በታላቁ ጣና ሐይቅ ላይ ነገ ይካሄዳል። ነገ ከቀኑ 8 ሰዓት ጀምሮ ተወዳጁ የታንኳ ቀዘፋና የጀልባ ትርኢት በታላቁ ጣና ሐይቅ ላይ እንደሚካሄድ የገለጸው ቢሮው የጥርን በባህር ዳር ክብረ በዓል የሆነውን ይህንን የታንኳ ቀዘፋ ውድድርን እንድትመለከቱ ሲል ጥሪ ማቅረቡ የአማራ ኮሚኒኬሽን ዘግቧል። አዲሱ የትምህርትና ስልጠና ፖሊሲ በትምህርቱ ዘርፍ ላይ መሰረታዊ ለውጥ ሊያመጡ የሚችሉ ጉዳዮችን ማካተቱ ተገልጿል። ትምህርት ሚኒስቴር በአዲሱ የትምህርትና ስልጠና ፖሊሲ ረቂቅ ላይ ከምሁራን ጋር ምክክር በማካሄድ ላይ ይገኛል። የምክክር መድረኩን በንግግር የከፈቱት የትምህርት ሚኒስትሩ ብርሃኑ ነጋም ረቂቅ ፖሊሲው በተለያዩ ጊዜያት ምክክር ሲደረግበት የቆየ መሆኑንና በትምህርቱ ዘርፍ መሰረታዊ ለውጥ ያመጣሉ ተብሎ የታሰቡ ጉዳዮችን ያካተተ መሆኑን ገልጸዋል። በትምህርት ስርዓቱ የደረሰውን ስብራት ለማከም ፖሊሲ መቅረጽ ብቻውን ለውጥ አያመጣም ያሉት ሚኒስትሩም ያሉ ስብራቶችን ሙሉ ለሙሉ ለመቅረፍ በጋራ መስራት ይጠበቅብናል ብለዋል። ፖሊሲው በትምህርትና ስልጠና ፍኖተ ካርታው የቀረቡ ምክረ ሀሳቦችን በመመልከት በትምህርቱ ዘርፍ ያሉ ተግዳሮቶችን ሊፈታ በሚችልና ዓለም አቀፍ ስታንዳርዱን በጠበቀ መልኩ መዘጋጀቱም ተገልጿል። በቀጣይም የፖሊሲ ማስፈጸሚያ ስትራቴጂዎች፣ የህግ ማዕቀፎችና ፕሮግራሞች እንደሚዘጋጁ ነው የተነገረው።
ፖሊሲውን ለመተግበርም የመንግስት ብቻ ሳይሆን የሁሉንም ተሳትፎ እንደሚጠይቅ በመድረኩ ተነስተዋል። የረቂቅ ፖሊሲው ዋና ዋና ሐሳቦች የትምህርት ሚኒስቴር የሥርዓተ ትምህርት ማበልጸጊያ መሪ ሥራ አስፈጻሚ በሆኑት ዶክተር ቴዎድሮስ ሸዋረገጥ በሳቸው ቅርቡ ውይይት እንደተደረገበትም ከትምህርት ሚኒስቴር የተገኘው መረጃ ያመለክታል። በመከክር መድረኩ ላይም ከህዝብ ተወካዮች ምክር ቤትና ከሥራና ክህሎት ሚኒስቴር መስሪያ ቤት እንዲሁም ከሌሎች ሚኒስቴር መስሪያ ቤቶች፣ ከክልል ትምህርት ቢሮዎች፣ ከከፍተኛ ትምህርት ተቋማት፣ ከመምህራን ማህበር፣ ከትምህርት አማካሪ ምክር ቤት፣ ከተለያዩ የሙያ ማህበራትና ሌሎች አጋር ተቋማት የተውጣጡ አካላት እየተሳተፉበት እንደሚገኙ ነው የተዘገበው። ከዚሁ ከትምህርት ሚኒስቴር መረጃ ጋር በተያያዘ የዩኒቨርሲቲ መውጫ ፈተና ላልተገደበ ጊዜ ይሰጣል ሲል ትምህርት ሚኒስቴር አስተውቋል። የመውጫ ፈተና የሚወስዱ ተማሪዎች የመጀመሪያ ድግሪያቸውን የሚያገኙት ፈተናውን ወስደው ብቁ መሆናቸው ሲረጋገጥ ብቻ ነው ተብሏል። ተማሪዎች ፈተናውን ደጋግሞ መውሰድ የሚችሉበት እድል መመቻቸቱን በትምህርት ሚኒስቴር የከፍተኛ ትምህርት ጥራትና ብቃት ማሻሻያ ዴስክ ኃላፊ ሰይድ መሐመድ ነገሩኝ ሲል ኢትዮጵያ ፕሬስ ድርጅት ዘግቧል። የዩኒቨርሲቲ ቆይታቸውን ያጠናቀቁ ተማሪዎች በየስድስት ወሩ ፈተናውን የሚወስዱበት እድል እንዳለም ኃላፊው ጠቁመዋል። የመንግስት ዩኒቨርሲቲ ተመራቂዎች ለአንድ ጊዜ ብቻ የፈተና ወጪያቸው እንደሚሸፈንላቸውን የተገለጸው በመንግስትና በግል ተቋማት ላይ የሚሰጡ ከ300 በላይ የመጀመሪያ ዲግሪ የትምህርት ፕሮግራሞች እንዳሉ ያነሱት ኃላፊው በየትምህርት መስኩ እየተደረገ በአስር ዙር ፈተናው ለመስጠት ታቅዷል ማለታቸውን የተዘገበው የህክምና ቁሳቁሶችን የጫኑ አራት የጭነት መኪናዎች መቀለ ደርሰዋል። በኢፌድሪ የጤና ሚኒስቴር ድጋፍ የተገኙና የተለያዩ የህክምና መስጫ ቁሳቁሶችን የጫኑ ተጨማሪ አራት የጭነት መኪኖች ትግራይ ክልል መቀለ ከተማ መድረሳቸውን ዓለም አቀፉ የቀይ መስቀል ኮሚቴ አስታውቋል። የህክምና መስጫ ቁሳቁሶቹ በክልሉ ለሚገኙ ጤና ጣቢያዎች እንደሚከፋፈሉ ተገልጿል። ቁሳቁሶቹ የህክምና መሳሪያዎችን እንደ ኢንሱሊንና አንቲባዮቲክ ያሉ መድኃኒቶችን እንዲሁም የእናቶችና የህፃናት ጤና መጠበቂያ ግብዓቶችን ያካተቱ መሆናቸውን የተገለጸው የህዝብ ተወካዮች ምክር ቤት በነገ መደበኛው ስብሰባው ጠቅላይ ሚኒስትር አብይ አህመድ የሾሟቸውን የአዲስ ሚኒስትሮችን ሹመት እንደሚያጸድቅ ለመገናኛ ብዙሃን በአሰራጨው መረጃ አስታውቋል። ጠቅላይ ሚኒስትር አብይ አህመድ ግርማ መንቴን የግብርና ሚኒስትር፣ ሀብታሙ ተገኘን የማዕድን ሚኒስትር እንዲሁም አለሙ ስሜን የትራንስፖርትና ሎጂስቲክስ ሚኒስትር አድርጎ በመሾም ለምክር ቤቱ ማቅረባቸው ይታወሳል። ምክር ቤቱም እነዚህን የአዲስ ሚኒስትሮችን ሹመት ነገ እንደሚያጸድቅ ለመገናኛ ብዙሃን በአሰራጨው መረጃ አስታውቋል ተብሏል። በሌላ በኩል ምክር ቤቱ በተሻሻለው የኤክሳይዝ ታክስ ረቂቅ አዋጅ ላይ ተወያይቶ ረቂቅ አዋጁን ማጽደቅ ሌላኛው አጀንዳ ይሆናል የተባለውም ኢትዮጵያ ከቱርክና ከተባበሩት አረብ ኤምሬቶች ጋር የተፈራረመቻቸውን ተጠርጣሪ ወንጀለኞችን አሳልፎ የመስጠት ስምምነቶችንም ጭምር እንደሚያጸድቅ ምክር ቤቱ ጨምሮ ገልጿል። አዲሱ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት የፍርድ ቤቶች የአገልግሎት አሰጣጥ በቂና አርኪ አይደለም ብለዋል። አዲሱ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት ፍርድ ቤቶች ከተገልጋዮች ፍላጎት አንጻር የሚሰጡት ምላሽ በቂና አርኪ የመሆኑ ጉዳይ ጥያቄ የሚነሳበት ነው ሲሉ ተናግረዋል። በፍርድ ቤቶች ውስጥ ያለውን ችግር ከግዝፈቱና ስፋቱ አንጻር ተመልክቶ መፍትሄ ለመስጠትና እርምጃ ለመውሰድ ይቻል ዘንድ ህብረተሰቡ በትዕግስት እንዲጠብቃቸውም ጠይቀዋል። የጠቅላይ ፍርድ ቤቱ ፕሬዝዳንት ይህንን ያሉት ከቀድሞዎቹ የፍርድ ቤቱ አመራሮች ጋር ዛሬ ሰኞ ጥር 15 ቀን 2015 ዓ.ም የስራ ርክክብ ባደረጉበት ወቅት ባሰሙት ንግግር ነው። በፍርድ ቤቶቹ ቅጥር ግቢ ውስጥ በተካሄደው በዚሁ የርክክብ ስነ ስርዓት ላይ ተሰናባቸው የቀድሞ የፍርድ ቤቱ ፕሬዝዳንት ወይዘሮ መዓዛ አሸናፊ እንዲሁም ምክትላቸው የነበሩት አቶ ሰለሞን አረዳና የህዝብ ተወካዮች ምክር ቤት አፈ ጉባኤው አቶ ታገሰ ጫፎ ተገኝተዋል። ስነ ስርዓቱን አዲሲቷ የጠቅላይ ፍርድ ቤት ምክትል ፕሬዝዳንት ወይዘሮ አበባ እምቢያለም ታድመውበታል። የንቃተ ህግ መዳበርና ለመብት ቀና የመሆን ሁኔታ እየጨመረ መጥቷል ያሉት አዲሱ የጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ በአንጻሩ ደግሞ የፍርድ ቤቶች ምላሽ በቂና አርኪ ስለመሆኑ የሚነሳው ጥያቄ በቀላሉ የምንመልሰው ሆኖ አይገኝም ብለዋል። ፍርድ ቤቶች የተጠራቀመና የተንከባለለ ችግር ሲሸከሙ የቆዩ ተቋማት መሆናቸውንም አመልክተዋል። አዲሱ የጠቅላይ ፍርድ ቤት ፕሬዝዳንት አዳዲስ አሰራሮችንና ቴክኖሎጂዎችን ስራ ላይ በመዋል የህብረተሰቡን ፍላጎት ለማርካት እንዲሁም ፍርድ ቤቱ በህዝብ እምነት የሚጣልበት ተቋም ለማድረግ ተግቼ እሰራለሁ ሲሉም ተናግረዋል። በፍርድ ቤቶች ውስጥ ያለውን ችግር ከግዝፈቱና ስፋቱ አንጻር ተመልክቶ መፍትሄ ለመስጠት የሚያስችሉ እቅዶችን ነድፈው ወደ ተግባር እንደሚገቡ ነው የገለጹት። ህብረተሰቡ የችግሩ ግዝፈት የሚጠይቀውን ጊዜ ከግምት ውስጥ በማስገባት ለሚሰጡ መፍትሄዎች፣ ለሚወሰዱት እርምጃዎች በትዕግስት እንዲጠብቀን እንጠይቃለን ያሉት አቶ ቴዎድሮስ ልናመጣ የምንፈልገውን ለውጥ ባለድርሻ አካላት የዳር ተመልካች ሆነው ሊሳካ አይችልምም ብለዋል። የፍርድ ቤትን ነጻነት ለማረጋገጥ ተጠያቂነትን ለማስፈንና ግልጽ አሰራርን ተግባራዊ ለማድረግ በሚደረገው ጥረት የሁሉም አዎንታዊ ድጋፍ እንዳይለያቸውም መልእክት አስተላልፈዋል። በዚህ ስነ ስርዓት ላይ ንግግር ያደረጉት ወይዘሮ መዓዛ ደግሞ የመጀመሪያዋ ሴት የጠቅላይ ፍርድ ቤት ፕሬዝዳንት በመሆናቸው ደስታ እንደሚሰማቸው ገልጸዋል።
የጠቅላይ ፍርድ ቤት ፕሬዝዳንትነት ጊዜያቸውን ውጤታማና አስቸጋሪ ሲሉ ወይዘሮ ማዝ የገለጹት ሲሆን በእርሳቸው ያስተዳደር ዘመን የዳኝነት ነጻነት ቅልጥፍናና ተጠያቂነትን ከማረጋገጥ አንጻር ውጤቶች ተመዝግበዋል ሲሉ ነው የተናገሩት። በተሰናባሾቹ የጠቅላይ ፍርድ ቤት አመራር ጊዜ የጸደቁ ህጎች ስኬት ማግኘታቸውንም ጠቅሰዋል። ወይዘሮ ማዝ በዛሬው ንግግራቸው ከተጠቀሷቸው የህግ ማሻሻያዎች ውስጥ የስነ ምግባርና ዲሲፕሊን ደንብ ይገኝበታል። ይህን ደንብ በመጠቀም ለዳኝነት ተጠያቂነት መሰረት የሚጥሉ የተለያዩ እርምጃዎች ተወስደዋል ብለዋል። ኢትዮጵያ ኢንሳይደር እንደዘገበው ዛሬ በአዲስ አበባ ጦር ኃይሎች አቅራቢያ 8 የጥይት ተኩስ ድምጽ መሰማቱ ተነግሯል። አዲስ አበባ ውስጥ ጦር ኃይሎች አቅራቢያ ቻይና ኤምባሲ አካባቢ 8 ጥይት መተኮሱ ህብረተሰቡ እንዳስደነገጠ ተሰምቷል። ከፖሊስ በተገኘው መረጃ መሰረት ዛሬ ጥይቱን የተኮሱት ከዘመቻ የተመለሱ የፌዴራል ፖሊስ አባላት ናቸው ተብሏል። ይህ ድርጊት ታዲያ መሃል ከተማ ላይ መከሰቱ በርካቶች እንዳደናገጠና መሰል ተግባር ቢታረም የሚሉ አስተያየቶች እንዲሰጡ ምክንያት መሆኑ ተሰምቷል። በፌደራል መንግስቱ ህገ ወጥን የተባለው የትግራይ ክልል ምክር ቤት 6ኛ መደበኛ ጉባኤውን ማካሄድ መጀመሩን የክልሉ መገናኛ ብዙሃን ዘግቧል። ይህ ህገ ወጥን የተባለው የትግራይ ክልል ምክር ቤት በተለያዩ ጉዳዮች ላይ እየመከረ እንደሚገኝ ተገልጿል። በምክር ቤቱ ስብሰባ ላይም ዶክተር ደብረጽዮን ገብረ ሚካኤልና ወይዘሮ ፈትለወርቅ ገብረ እግዚአብሔር ታይተዋል የተባለው ይህም ሰሞኑን የህወሓት ማዕከላዊ ኮሚቴ 5 ከፍተኛ አባላቱን አገደ በሚል የኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት ያሰራጨው መረጃ የተሳሳተ መሆኑን ያመላክታል ተብሏል። የኢትዮጵያ ሳተላይት ቴሌቪዥን ኢሳት የህወሓት ማዕከላዊ ኮሚቴ 5 ከፍተኛ አባላቱን አገደ በሚል ርዕስ በሰበር ዜና ከትላንት በስቲያ አንድ መረጃን አጋርቶ ነበረ። ኢሳት በዚህ ዘገባው የህወሓት ማዕከላዊ ኮሚቴ ባካሄደው ስብሰባ ከስራ አግዷቸዋል ያላቸውን ዝርዝር አቅርቦ ሊቀመንበሩ ደብረጽዮን ገብረ ሚካኤል፣ ምክትላቸው ፈትለወርቅ ገብረ እግዚአብሔር፣ የስራ አስፈጻሚ ኮሚቴ አባላት ጌታቸው አሰፋ፣ አለም ገብረ ዋህድና ጌታቸው ረዳ ይገኙበታል ብሎ ነበረ። ነገር ግን በአንድ በኩል በዚህ ስብሰባ ላይ ዶክተር ደብረጽዮን ገብረ ሚካኤልና ወይዘሮ ፈትለወርቅ ገብረ እግዚአብሔር መገኘታቸው እንዲሁም አቶ ጌታቸው ረዳ በትዊተር ገጻቸው ላይ ባጋሩት መረጃ መሰረት የኢሳት ዘገባ ትክክለኛ አይደለም ተብሏል። የህወሓቱ ከፍተኛ አመራርና ቃል አቀባይ ጌታቸው ረዳ ህወሓት አዲስ የክልል ካቢኔ አላዋቀረም ሲሉ በትዊተር ገጻቸው ላይ ባሰፈሩ ጽሑፍ አስነብበዋል። በክልሉ አመራር ላይ የተደረገ አዲስ ሽግሽግ እንደሌለ የገለጹት አቶ ጌታቸው የትግራይን ህዝብ ደህንነትና ህልውናን መሰረት ያደረገ ለውጥ እንደሚያስፈልግ ግን ስምምነት አለን ያሉት አቶ ጌታቸው ረዳ ይህንን ለኢትዮጵያ ቼክም አረጋግጠዋል። የህወሓት ቃል አቀባዩ መረጃው የተሳሳተ ነው ሲሉ ነው ለኢትዮጵያ ቼክ የተናገሩት። የድርጅቱ ማዕከላዊ ኮሚቴ አባል የሆኑት ዶክተር ክንደያ ገብረ ህይወት በበኩላቸው ሐሰት ነው፣ ኢሳት የሚለው ስብሰባ አልተካሄደም ሲሉ መልስ ሰጥተዋል። የሰሜን ኢትዮጵያ ጦርነት እንዲቆም የፌዴራል መንግስትና ትህነግ በደቡብ አፍሪካና ኬንያ ባካሄዷቸው ድርድሮች የትህነግ ወይንም የህወሓት ተደራዳሪ ቡድን አባል የሆኑት አምባሳደር ወንድሙ አሳምነውን በበኩላቸው ግልጽና ቀላል የሆነ የሐሰት ዜና ነው ሲሉ አጣጥለውታል። በዚህ የፌዴራል መንግስቱ ህገወጥ በሚለው የትግራይ ክልል ምክር ቤት 6ኛ መደበኛ ጉባኤ ላይ የተገኙት ዶክተር ደብረጽዮን ገብረ ሚካኤል ደግሞ በሁሉም እምነት ይህንን ሰላማዊ የድርድር መድረክ ወደፊት ለመውሰድ ፍላጎታችንን እየፈጸምን ነው ሲሉ ተናግረዋል። በስምምነቱ መሰረት የሰብአዊ እርዳታ ወይንም እህልን በተመለከተ የተሻለ አሰራር መተግበር አለበት ሲሉ ደብረጽዮን ገብረ ሚካኤል መናገራቸው ተዘግቧል። መሰረታዊ የመብራትና የቴሌኮም አገልግሎት መሰራት አበረታች መሆኑን ለምክር ቤቱ የተናገሩ ሲሆን በተመሳሳይ የባንክ አገልግሎት መጀመር ላይ ለውጥ ስለሌለ ህዝቡ ከባድ ችግር ውስጥ ነው ሲሉም ተደምጠዋል። በዋናነት ግን የስምምነቱ አካል የሆነው ወራሪ ኃይሎች ትግራይ ለቀው አልወጡም ያሉት ሊቀመንበሩ እነዚህ ወራሪ ኃይሎች ሙሉ ለሙሉ ትግራይ ለቀው እንዲወጡ እንዲሁም ተፈናቃዮች ወደ ቦታቸው እንዲመለሱ ለፌዴራል መንግስቱ ጥሪ እናቀርባለን ብለዋል። በሌላ ዜና በርካታ ቁጥር ያላቸው የኤርትራ ወታደሮች ከሽረ ከተማ መውጣታቸውን ከረድኤት ድርጅቶች ሰምቻለሁኝ ሲል ሮይተርስ ዘግቧል። ሆኖም የኤርትራ ወታደሮች ከሽረ የወጡት የቦታ ሽግሽግ ለማድረግ ወይንም ጠቅልለው ከትግራይ ለመውጣት ስለመሆኑ ማረጋገጥ አልተቻለም ነው የሚለው ዘገባው። የረድኤት ሰራተኞች በመቶዎች የሚቆጠሩ ተሽከርካሪዎችም ከተማዋን ለቀው ሲወጡ መመልከታቸው እንደተናገሩ ዘገባው አመልክቷል። ዜና ምንጩ በጉዳዩ ዙሪያ ለኤርትራ መንግስት፣ ለትህነግና ለኢትዮጵያ መንግስት ቃል አቀባዮች ላቀረቡት ጥያቄ ምላሽ እንዳላገኘም አስነብቧል።